ዛሬ እንግዲህ በርከት ያለ ነገሮች ልናገር እችላለሁኝ። ቤተሰብ የምትረዱ ትረዱናላችሁ። እንግዲህ ቡታጅራ ሽቶ ሽቶ ፍቅር ፍቅር እንዳልሸተተ ያክል ሰሞኑን ደግሞ ግምት ተብሏል። እንዲሁ በመንደር ወሬ የቡና ወሬ ምናምን እየመጣ ጉትት ብሏል እና ለነዛ ለመንደርተኞች መስመር ስላለፉ መስመር ስላለፈች አንዲት ናት ለእሷ ነው ይህን ቪዲዮ ምሰራለን። ከቻላችሁ ሁላችሁም አድርሱልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያትሮን ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልን። እንግዲህ በሆነ ሁኔታ ሁላችሁም አይታችሁታል፣ በጣም ሁላችሁም ተናዳችሁበታል። ሚላት የተባለች ሸፋፋ ማለት ነው ለእሷን ይሄ ቪዲዮ ምሰራላት። እኛ ጋር ደረሽ እንዴ? እኛ ጋር ደረሽ? እኛ ጋር እኛ እኮ ስም ይወጣል፣ ቅመሞች ነን ቅመሞች። በእግርሽ መሄድ ጀመርሽ? ችለሽ ገና ነሽ እናቴ፣ ልክሽን ወቂ ማለት ነው። በዛ በጣም በእውነት ሩታ እንዳለችው በጣም በዛ በዛ። እና አንቺ ከእናት ልጅ እህት ነሽ። ሩታና አንቺ እህታማቾች ናችሁ፣ እናውቃለን። ማንም ሰው በእናንተ መካከል አያገባው። ነገር ግን ደግሞ የማያገባን ከሆነ የማይመለከተን ከሆነ ሲጀመር ሀብለሽ ሶሻል ሚዲያ ላይ እንደዚህ አይነት የወረደ ሀሳብ ለምን ይዘሽ መጣሽ? እያመጣሽ ነገርሽን የምትዘፈዝፊው እኛ ላይ ነው አይደለም? ስለዚህ እኛ ደግሞ በሚመለከተን መልኩ ሄደናል። የሚመለከተንንና እኛ የመሰለንን ሀሳብ ለአንቺ ሰተንሻል። የሚገርመው ነገር ሰው በጣም አክብሮሻል ከሚባለው በላይ ማለት ነው። በጣም ብዙ ሰው አክብሮሻል። አሁን ግን ወረድሽ፣ በጣም በጣም ወረድሽ። ሲበዛ ደግሞ ጭራሽ እኛ ጋር መጣሽ እኛ ልትሳደቢ እንዲህ? አረ ማን ከማን ያንሳል እናትዬ፣ በጣም አበዛሹ። የእውነት በጣም አበዛሹ። ይሄ ቡና ቤት የሚሰሩ ሰዎች፣ ፀጉር ቤት፣ ብዙ ጊዜ ትንንሽ ፀጉር ቤት መንደር ውስጥ ያሉ ፀጉር ቤቶች እንደው ዝም ብላችሁ ሄዳችሁ የሆነ ነገር ለመስራት ብቻ ሞክሩ፣ ባትፈልጉትም ማለት ነው። እንደው የእውነት እዩት ብቻ አላልል። የወረደ ወሬ በቃ ምንም፣ እንደው ምን ልበላችሁ፣ የሚያስጠላ። እንደዛ ከሆንሽ አንቺ እንደዛ ሆንሽ፣ በቃ ዝም ብለሽ አማረብኝ ብለሽ ነው እንዴ? የእውነት ትልቅ ሰው ነሽ እኮ። ከአንቺ እንደዚህ የወረደ ነገር ይጠበቃል? ሩታን እንኳን አታያትም? አየሽ፣ እድሜ አይደለም ትልቅ የሚያስብለው የሰው ልጅ አስተሳሰቡ፣ አመለካከቱ፣ አነጋገሩ፣ ማንነቱ ነው። ለእኔ ትልቅ ያ ነው፣ እውነት ለመናገር ማለት ነው። እና እንደው አጥረግርገሽ ስትጤን አታፍሪም እንዴ? እፈሪ እንጂ ሲጀመር እኛ እኮ ሩታንና አብርሽን የምንወዳችሁ ያለ ምክንያት አይደለም፣ ምክንያት ስላለን ነው። እንደዚህ የወረደ የተሽቀጠቀጠ ሸቀጣ ሸቀጥ የሆነ ወሬ ይዞ አይመጡ። ትሽሟጥጫለሽ፣ የሆነ ሲያስጠላብሽ ሲጀመር እራሱ ማለት ነው። የእውነት እኔ እንዲሁ እንዴት ነው አላውቅም፣ የሆነ መናገሩን በደንብ አልችልበትም። ታስጠያለሽ ሲበዛ ማለት ነው። ስትመጪ አመጣጥሽ ራሱ በመጀመሪያ ቀን ራሱ አብርሽና ሩታ ቪዲዮ ላይ የመጣሽ ጊዜ የእውነት ነው የምላችሁ፣ እኔ ልሙት የሆነ ነገሯ ያስጠላ ነበረ። ሾካካ ነገር እንደነበረች ድብን ያለ ነጭ የሆነ ቅናታም ቅናታም ነሽ፣ በእናትሽ ልጅ የምትቀኝ ማለት ነው። እኛ አያገባንም። እኛ እኮ ሲጀመር ራሱ ህዝብ እኮ ያለሽ ተይ፣ እንደዚህ አይነት ነገር አታድርጊ፣ ጥሩ አይደለም፣ የእህትሽን ገበና እንደዚህ እንዴት እንደዚህ ታደርጊያለሽ? ልክ እናት አባትሽን ራሱ ወስውሰሽ እንዳመጣሻቸው ያስታውቅ ነበረ። ደግሞ ሩታም ደግሞ ተናገረች እውነቱን። ከዚህ ደግሞ ሆነ ወደ አንቺ ነገር የሚያቃጥሩልሽ አሉ አይምሰልሽ። እነሱ የጠቀሙሽ ነገር መስሎሽ ከሆነ እየጎዱሽ ነው ያሉት። ታውቂያለሽ አይደለ? ይሄ ጥሩ አይደለም። ሲጀምር እኔ በጣም ያናደደኝ ነገር ምንድን ነው፣ በተለይ በእኛ መምጣትሽ ማለት ነው። እኛ አንቺ ቪዲዮ እና ፎቶ ይዘን መውጣታችን እኮ ማንም በክፋት የተናገረሽ የለም። ተይ ጥሩ አይደለም እያለ እየመከረች ነው። ስርዓት ይዘሽ መስመር እንድትይዥ እና በጥሩ ሁኔታ እንድትመጭ ነው። ሲጀመር የሶሻል ሚዲያ አጠቃቀሙን ካላወቅሽበት እነዛ ትንንሽዬ ልጆች ደስ የሚሉ ወጣቶች ካሉ ከሚሰሩ ዩቱበሮች ጋር ሄደሽ ተማሪ ካልገባሽ ማለት ነው። ዩቱብ አጠቃቀም ዩቱብ ማለት ነው ለእኛ መዝናኛችንም ነው መማሪያችንም ነው ጥሩ ቢዝነስ መስሪያ ነው ከገባሽ ማለት ነው። ግን እንደዚህ አይነት ኮተታም ሸቀጥ የሆነ የማይረባ ወሬ የመንደር አሉባልታ ይዘሽ የምትመጭ ከሆነ ማንም ሰው አይቀበልሽ። የሚገርመው ነገር ሰው በእርግጥ እዛም እዚህም ነው ከሩታ ጋር እንደዚህ አይነት ነገር እንዴት ነው አንቺ ጭራሽ ብላ ብላ እኮ እንጀራ እናት መሆን አማረሽ ወይ
እንጀራ እናት ሞራ አማራሽ አብርሽ ልጅ አለው ከፍቅር አታፍሪም እንዴ አንቺ? አታፍሪም? በእውነት አታፍሩም እንዴ? ይች ልጅ አይንሽን በጨው በበርበሬ አጥሮሽ ነው ሲጀመር ራሱ የመጣሽው ወደዚህ። እውነቷን እኮ ነው። አብርሽ ባይኖር እኮ አንቺ አትታወቂም ከነ ምንነትሽም። ይሄ ከን እንደው ባትታወቂ ይሻል ነበረ። ግን ሩታን ራሱ ምክንያቷ አብርሽ ነው። ደግሞም ልንገርሽ አንድ ነገር፣ ሩታ በፍቅር ገዛችሁ እንጂ አብርሽን በብር አልገዛችሁም። እሷ እንዳንቺ አይደለችም። ወንድ በብር አትገዛም፣ ባል በብር አትገዛም። አየሻት አይደለ? ብልጠት የምትበልጥሽ በዚህ ነው። ራሱ ለእናት ለአባቷ ያላት ክብርን ራሱ እንዴት አድርጋ እንደሄደች ልክ አንድ ቀን እንዴት ነው ቡና ፍልተሽ ማንደጃ ይዘሽ ሸፋፍ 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 ስትይ በመጀመሪያ አስተካከልሽ እንደዚህ እርገጭና ሂጂ እኛ ጋር ለመድረስ ማለት ነው። ሲቀጥል ደግሞ የዛን ቀን ዕለት ራሱ ማለት ነው እናት አባት ስታስጠይ ይሁንሽ እንደሞ ጥጥጥ ያለ ማንም እኮ እናት አባቱን የሚጠላ የለም አለ አይደለ? እንዴት ነው እወደድ ባይ እንድትወደጂ ለአንቺ ቦታ እንዲኖርሽ እሷ አንጠልጥለው። ደስ የሚለው ነገር ደግሞ እናትየው የዛን ቀንም ሩታ ልጄ ይቅርታ እንላለን ምን እያሉ ሲናገሩ ነበር፣ ሲመርቁ ነበረ። የመጀመሪያም ቀንም ራሱ አንቺ ስትነግራቸው ከኋላ ሌላ ትርፍ እንዲህ በያል ስትናገር ትሰሚ ነበረ። ብዙ ሰዎችን ስለ አንቺን እንዲደግፉሽ ልታደርጊ የጣርሽው ጥረት ሁሉ ነበር፣ ግን አልተሳካልሽም። ሁለቱን ሰባብረሽ ካሌለ የሆነ በቃል አደለ ከነበሩበት ቦታ ወደታች ወድቀው ሰው ሁሉ እነሱን እንዲሰድባቸው እንዲያዋርዳቸው ፈልገች ነበረ፣ ግን አልተሳካልሽም። አመጣጥሽ ሁሉም ሰው ያወቀው ስለሆነ ማለት ነው፣ ሁሉም ሰው ነው የተረዳው አመጣጥሽ። ለነገርና ለተንኮል እንደመጣሽ ያስታውቅ ነበረ። ከዛም ደግሞ ይሄንን አይነት ቆሻሻ የሆነ አስተሳሰብሽን ይዘሽ ስትመጪ ራሱ ሰው እየመከረሽ ነበረ፣ ተይ እያልሽ ነበረ። ነገር ግን አልሰማሽም። ጭራሽ ብለሽ ብለሽ ዛሬ እኛን ሙለጭ ልጫችን። ኧረ ማይለቅሻል ማን ከማን ያንሳል ብለሽ ነው እናቴ? እንዲህ እኛ ማለት ነው ይኸውልሽ፣ እንዲህ ጠመንጃ ምናምን ይዘን አልታጠቅንም እንጂ ወታደር ታውቂያለሽ፣ ወታደሮች ጀግኖች ነን። ይህ ነገር ሲደጋገም ምንድን ነው አካበዱት የምትሉ ልትኖር ትችላላችሁ። ይክበዳችሁ፣ ቢመራችሁ ማጡት። እኛ በጣም ጀግኖች ወታደሮች ነን። እኛ ለራሳችን እንኳን ሳንሆን ለሀገርም፣ ለሰው፣ ለሁሉም ይሆንነን። ቢገባው መንግስት እንኳን አልገባውም የእኛ ማንነት፣ እኛ እንዴት አድርገን ጥቅም እንደሰጠን ለሀገራችን ራሱ ማለት ነው። ትልቅ መስዋዕትነት የከፈልን ጀግኖች እንደሆንን በውጭ ሀገር፣ በተለይ በአረብ ሀገር በዚህ ሰዓት ሙቀት እንደንትን እየቀቀለን እንዴ! ጭራሽ አንቺ እኛ ጋር መጥተሽ እኛን ለመናገር አቅም አለሽ? በመጀመሪያ ከንፈርሽን ጭቃ ጠቢ ሂጂና ወደዛ። ከምር እንዴት እንዳናደደችኝ በፈጣሪ። ዞራችሁ ዞራችሁ እንደምትገናኙ እናውቃለን እኛ። እኛም ብለንሻል እኮ ዛሬ የምትናገሪው ነገር ነገ ሊያመሽ ይችላል። ለሚያልፍ ቀን የማያልፍ ቃል አትናገር የሚለው ነገር ደጋግመሽ ደጋግመሽ በአይምሮሽ ውስጥ አመላችሁ። እውነቷን ነው። አይዲያ ከሌለሽ በመጀመሪያ አይምሮሽን ክሬት ለማድረግ ሞክሪያቸው። ክሬት አድርጊ፣ ተማሪ። በመጀመሪያ ዩቱብ ለመስራት ከፈለግሽ በመጀመሪያ ተማሪ። ምን ይዤ ልስራ? ስትመጭ እኮ ሰሚራ አለች እዚጋ፣ የሆነች ሙስሊም እንደዚህ የተጠመጠመች ነበረች እና እሷ አለች ከእሷ ጋር አብረን ቆንጆ ቆንጆ ነገር በቃ ከእነሱ ጋር ስሪ፣ ሌላ ነገር አትስሪ። እኛ ሲጀመር ይውላችሁ ማንም ዩቱበር ቢሆን ማለት ነው፣ ማንም ኢትዮጵያም ሆነ ቤትም ሆነ ቤትም እርስ በርስ የመደጋገፍ ነው ዩቱብ ማለት ነው። እኛ ቪዲዮ እናያለን፣ በእናንተ የሆነ ሀሳብ ካለ ስንሰራ እኛም ጋር እንደዛው እንሰራለን። ይሄ የህብረት ነው፣ ህብረታዊ ነው። ሲጀመር ይውልሽ ዩቱብ ካምፓኒ እንደኛ እከካም አይደለም፣ እንደኛ ችጋራም አይደለም፣ ለመላው ዓለም ሰጪ ነው። የሚሰጥሽ ግን በሰራሹ ልክ ነው። ስለዚህ ሰውን ተሳድበሽ አዋርድሽ ሳይሆን መልካም ነገር ሰርተሽ እንዳለችሽ እህትሽ መልካም ነገር ሰርተሽ ለመጠቀም ሞክሪ እንጂ እኛን እንደዚህ የምናብረቀርቅ ብርቅዬ የሆነ ወርቅ እንቁዎች የመናገር እኛን የመዝለፍ አቅሙ የለሽም። ሰምተሻል? ለምን ኮሜንቱን ዘጋሹ? ፈርተሽ አይደል የዘጋሹ? ፈርተሽ እኮ ነው የዘጋሹ። አይገርምሽም? ንገሩን በያልሽ፣ በጣም ንገሩን በይ። ሰው ሲያከብርሽ ተከበሪ። ከዚህ በኋላም ደግሞ መቼ ሞጣ ሞጣለሁ ብትይ የመጨረሻ ለአንድና ለመጨረሻ ሶሻል ሚዲያውን እንዳታይ ነው የምናደርግሽ፣ ከፈለግሽ ማለት ነው። በነገራችን ላይ በጣም ብዙ ብዙ ኢትዮጵያውያኖች በስደት ሀገር እንኖራለን። ያ ማለት ደግሞ አሁን ላይ ባለን ትርፍ ሰዓት ዩቱብ ላይ እንጠቀማለን፣ ማንም ሰው ቢሆን ማለት ነው። ስለዚህ ዩቱብ ለመደጋገፍ ለመደበሪያ፣ ብዙ ሰውን ለመርጃ እንጂ
እንደዚህ ይሆን አሉ ባልታ ይዞ መሰዳደቢያ ምናምን ነገር ሲጀመር እኔ ቅርታ አድርጉልኝና በእንደዚህ አይነት እንትን አልመጣም። ደስ ባሉኝ ሰዎች ላይ በነዛ ላይ እሰራለሁ፣ ግን እንደዚች አይነት የወረደች ቡካታም ኩትክት ያለ ነገር ደግሞ ይዞ ለመምጣት በጣም ይደብራል። ስለዚህ እህትሽን አንቺ በእህትሽ ላይ ትቀኛለሽ። አላየሻትም እንዴት አይነት ኑሮ እንደምትኖር? ምን ጎደለባት? እውነት ምንም አልጎደለባትም። ሁለቱን ለመለያየት የማትቆፍሪው ጉድጓድ የለም። በቆፈርሽ ጉድጓድ ውስጥ ደግሞ እራስሽ ነሽ የምትገቢው። ስለዚህ ታፍሪያለሽ፣ የእውነት ታፍሪያለሽ። ደግሞ ማፈሪያ ነሽ ሲጀመር ማፈሪያ። አይንሽን በጨው በበርበሬ አጥበሽ ምናምን ብለሽ የመጣሽ እኛ ጋር ደግሞ ለመናገር እኛን ለመናገር ሰምተሻል? ይሄንን ጭቃሽን ታጥበሽ ነው በመጀመሪያ ማለት ነው። እሺ አንቺ ጭቃ። ስለዚህ ይበቃናል። ሩታዬ ይቅርታ አድርጊልኝ። ይህን ቪዲዮ ምናልባት ካየችው ማለት ነው አንቺ ይቅርታ፣ አንቺ ቅመም ነሽ፣ የእውነትን ቅመም ነሽ፣ ትለያለሽ። ይቺ ግን ከየት እንደወጣች አላውቅም። ሚኒም ከገባችሁ እናንተ ተጠራባክሽ ማለት መጀመሪያ ራስሽ መች ገባሽ? እና እኛ ጋር እኛ ገብቶ እንወጣ ነው እና ስለተረዳ ነው ስለገባ ነው ስለ ሩታና ስለ አብርሽ የምናወራው። እንወዳችኋለን ሩታና አብርሽ። ይህ ቪዲዮ ግን ለዛች ለምላሳም ለዛች ለቅናታም ሚጥሚጣ የእውነት እንደው ስወዳችሁ አድርሷት። ቤትም ብላችሁ ቆራላችሁ ያለ ኮፒራይት ፖስተዋለሁ እኔ።